የኢፌሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በወቅታዊ ጉዳዮች ላይ ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ ከልብ ነው የማመሰግነው። እንኳን ደህና መጣችሁ። እንኳን ደህና ቆዩም ብለናል። እስቲ በቅድሚያ የምንመለከተው ጉዳይ በተለይ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔ የተለያዩ አካላት የተለያዩ ስያሜ ይሰጡታል። በሰራዊቱ መካከል እንዴት ይታያል ይሄ የሚለውን እንመልከት። በተለይም መንግስት በቅርቡ ሁለት ዙር ድርድሮችን ከዚህ ቡድን ጋር ማድረጉ ይታወቃልና ይሄ ድርድር ከዚህ በኋላ የመቀጠል ተስፋ አለው? በሸኔ ስያሜ ላይ እኛ ለስያሜ ብዙ ትኩረትና ዋጋ አንሰጥም። በስያሜ ላይ ከመጨቃጨቅ ይልቅ ተግባር ላይ ምን አይነት ኃይል ነው፣ ምንድን ነው የሚሰራው፣ ምንድን ነው የሚፈልገው፣ ምን እያደረገ ነው የሚለው ላይ ነው ትኩረት የምንሰጠው። ግማሹ ኦላ ይላል፣ ግማሹ ኦነግ ሸኔ ይላል፣ ግማሹ ሸኔ ይላል። ይሄ ምንም አይነት ጥቅም የለው። የፈለገ ይሁን ስሙ፣ እያንዳንዱ ሰው መጠሪያውን ሲያወጣ የራሱ መነሻ አለው። መንግስትም መነሻ አለው፣ ኦላም የራሱ መነሻ አለው፣ ኦነግ ሸኔ የሚሉትም ሌላ የራሳቸው መነሻ አላቸው። አሁን ትልቁ የአገሪቱ የጸጥታ ችግር ፈጣሪነት እያለ ስሙ እንደዚህ ነው፣ ስሙ እንደዚህ ነው በሚለው ላይ ጊዜ ማጥፋት ዋጋ የለውም። በፈለገው ይጠራ የሚል ሀሳብ ነው ያለኝ። የድርድሩን በተመለከተ ድርድር የኢትዮጵያ ሕዝብም ይፈልገዋል፣ የኢትዮጵያ መንግስትም በጣም ይፈልገዋል። በእነሱ በኩል ይፈልጉታል አይፈልጉትም በደንብ ሊታይ ይችላል። የመጀመሪያው ድርድር የህዝቡና ኤሊቱ መንግስት ስለተፈለገ ስለፈለጉት ነው የተደረገው። ህዝቡ የሚፈልግ ከሆነ ኤሊቱ የሚፈልግ ከሆነ መንግስት የሚፈልግ ከሆነ ለምን አነጋገርም የሚል ታስቦበት የተሰራ ነው። በተለይ ከቲፒኤልኤፍ ድርድር ጋር በተያያዘ ያኛውንም በሰላማዊ መንገድ ከፈታን ይህን ካለ ለምን አንፈታውም የሚል ሙሉ ፈቃደኝነት ነው። በዛ ምክንያት የመጀመሪያው ንግግር እንዲደረግ ተደርጓል። የመጀመሪያው ንግግር ጥሩ ርቀት ሄዶ ነበር። ከዛ ጥሩ ርቀት ስለሄደ ብዙ መካሰስ ቀርቶ ለሚቀጥለው ምቹ ሁኔታ ለመፍጠር የሚቀጥለውን ሁለተኛ ዙር እናመቻች በሚል ነው ተደራዳሪዎቹ የተለያዩት ማለት ነው። እና ሁለተኛው ድርድር ላይ መጀመሪያ የሆነ አግባቢ ቡድንና ከሁለቱም ወገኖች በመጀመሪያ ዙር የተሳተፉ ሆነው ሌሎችም የተጨመሩበት ሆነው ነው የሄዱት። እና ወደ ሳምንት በላይ ነው የፈጁት። እና አዝማሚያው ጥሩ ነበር ጥሩ ነበር። እና በመጨረሻ ላይ የማያግባቡ ነጥቦች መጡ። የማያግባቡ ነጥቦች ሲመጡ እንደገና የማያግባቡ ነጥቦችን ለመፍታት ትንሽ የተሻለ ፓወር ያለው ሰው ይምጣ ተባለና ከነሱም የተሻለ ሰው የተባለው መጣ እና ከኢትዮጵያም መንግስትን የሚወክሉ ሰዎች ሄዱ።
ሂደቱ ጥሩ ሄዶ ነበር ሄዶ ነበርና በኋላ ይሄ ወደ ፋይናል ወደ ፋይናል ለህዝብ ይፋ የሚሆን ደረጃ ላይ ከደረሰ በኋላ ወደ ሰነድ ደረጃ ከደረሰ በኋላ ያልተጠበቁ ጥያቄዎች ተነሱ ያልተጠበቁ ጥያቄዎች ማለት ለመደራደር እንግዲህ የሀገሪቷን ስነ ስርዓተ መንግስት የሀገሪቷን ህገ መንግስት የግድ መቀበል ይጠይቃል የሀገሪቷን ስርዓተ መንግስት አትቀበል የሀገሪቷን ህገ መንግስት አትቀበል ድርድር የሚባል ነገር የለም እና እሱ ተቀበለ በሱ ጥላ ስር ግን መነጋገር መደራደር መወያየት ይቻላል የሚል መግባባት ላይ ተደርሶ ነበር መጀመሪያ ኦኬ ይሄን እንቀበላለን በዚህ ከዚህ በመለስ ነው የምንወያየው የሚል ነበረ አይ ጥሩ ይሄደ ነው የሚል ግምገማ ነበረ ፋይናሊ መጀመሪያ የተግባቡበት ነጥብ የሚያፈርስ ጥያቄዎች መጡ ማለት ትግል እናደርጋለን እየተባለ ያለው ለኦሮሞ ህዝብ መብት ነው የኦሮሞ ህዝብ መብት ከዚህ በፊት ልክ ነው ተገፍቶ ነበር ኦሮሞ ህዝብ መሬት ጥያቄ ነበረው መሬት ጥያቄ የኢኮኖሚ ጥያቄ ነው ይሄንን ጥያቄ ደርግ መልሶታል ሁለተኛ የብሔራዊ ጥያቄ ነበረው የብሔራዊ ጥያቄ ኢህአዴግ ሲመጣ መልሶታል ክልል ተከልሏል በዛ ክልል የሚኖረው ማህበረሰብ ማንነት አለኝ የሚል ማህበረሰብ የራሱ ሪጅናል መንግስት እንዲያቋቁም ተደርጓል ራሱን በራሱ እንዲያስተዳድር ተደርጓል ራሱን በራሱ እንዲመራ ተደርጓል ሁሉም ማለት ነው የቀረው ምንድነው ይሄ የሴታፕ ከተጨረሰ በኋላ የመቆጣጠር ችግር ነው የነበረው በኢህአዴግ ጊዜ የመቆጣጠር ማለት ጣልቃ መግባት የክልሎችን አመራሮች መቀየር በራሱ በሴንትራል ገቨርንመንት ማለት በዚህ ውጣ በዚህ ግባ የማለት አይነት ችግሮች ነበሩ ኦሮሞ ህዝብም ሌላውም የኢትዮጵያ ህዝብ ወደ ለውጥ ጥያቄና ትግል እንዲያመራ ያደረገው እሱ ነው እሱ ደግሞ ከለውጥ በኋላ እውነት ለመናገር መቶ ልበል ለመቶ ተመልሶ ያደረገ ጉዳይ ነው ተቆጣጣሪ የለም በዚህ ውጣ በዚህ ግባ የሚል የለም ክልሎች ራሳቸውን ችለው የራሳቸውን የውስጥ ጉዳይ ራሳቸው እየጨረሱ ነው እያስተዳደሩ ነው እየመሩ ነው ይሄ ማዕከል ላይ ሆኖ ፌደራል ስቴቶቹን የሚቆጣጠር ኃይል የለም ለምሳሌ በኦሮሚያ ክልል ጨፌ ያለው ካቢኔ ያለው ፕሬዝዳንት አለው መዋቅር አለው በጀት አለው ገቢ ይሰበስባል ከፌደራል የሚደጎም ከጋራ የሚሰበሰብ ይካፈላል እና ማንኛውንም እቅድ ራሱ እያወጣ ይሰራል እና በፌደራል በዚህ ውጣ በዚህ ግባ የሚለው የለም ኢቭን የክልሎች ፕላን እንደ የክልሎቹ ፍላጎት ነው እንጂ የተማከለ አይደለም አንዱ ኢኮኖሚውን በዚህ መንገድ ቢሰራው ቶሎ አድጋለው ይላል አንዱ በዚህ በኩል ቢሰራው ቶሎ አድጋለው ይላል ስለዚህ ነጻነት አለ ማለት ነው የክልል መንግስታት ነጻነት አንዱ በለውጡ የታረመው ኢህአዴግ የሚያደርገው ጣልቃ ገብነት እንዲቆም እና ለውጡንም እንዲመጣ ያደረገው ይሄ ጥያቄ ስለነበረ ይሄ እንዲቆም ተደርጓል
ክልሎቹ በራሳቸው ቋንቋ ይጠቀማሉ ራሳቸው በራሳቸው አስተዳድራሉ የራስን እድል በራስ የመወሰን መብት ማለት ይሄ ነው ይሄ ተረጋግጧል እዚ ላይ ጥያቄ ይል በሸኔ በኩል እዚ ላይ ይሄ ጎደለ የሚለው ነገር የለውም ስለዚህ የብሔራዊ ማን ነው የብሔራዊ ማን ጥያቄ እንትን አልተደረገም አልተገሰሰም እና ክልሎች ብሔሮች ሙሉ መብት አላቸው ራሳቸውን በራሳቸው ማስተዳደር ማለት እንግዲህ ይሄ ተመልሶ ያደረ ነው ኢህአዴግ በከፊል መለሰው በአወቃቀር በአደረጃጀት በህገ መንግስት መለሰው ግን ጣልቃ የገባ ክልሎቹን ጠቅላይ ግዛት አደረጋቸው እና እሱ ነው አመጽ የፈጠረው ከለውጥ በኋላ ደግሞ ይሄ የጠቅላይነት አስተሳሰብ ቀርቷል እና ራስን በራስ የማስተዳደር መብት ሙሉ በሙሉ ሊባል በሚችል ደረጃ ተግባራዊ የሆነ ነው ስለዚህ የመሬት ጥያቄ ደርግ መልሶታል የብሔር ጥያቄ ኢህአዴግ በከፊል መልሶታል የለውጥ መንግስት ደግሞ ኢህአዴግ ያጎደለው ሞልቶ መልሶታል ስለዚህ ምንድነው ጥያቄው ነው በድርድሩ ላይም ይሄ የተነሳ እዚ ላይ የተነሳ ነገር አልነበረም ስለዚህ ወደ ትጥቅ ትግል የሚወስድ ጭቆና አለ ተብሎ አይወሰድም ከፍተኛ የኢትዮጵያ ህዝብ በሙሉ የታገለለት የመሬት ጥያቄ ተመልሷል የብሔሮች ብሔረሰቦች መብቶች ጥያቄ ኢህአዴግ በከፊል መልሶታል የጎደለውን የለውጡ መንግስት ሞልቶታል ስለዚህ ወደ ትጥቅ ትግል የሚያስገባ መሰረታዊ የማይታረቅ ቅራኔ የለም ከዛ በመለስ ግን ይሄ ጎደለ የሚል ጥያቄ ሊቀርብ ይችላል ከዛ በመለስ ይሄ ጎደለ የሚባለው ጥያቄ በትጥቅ ትግል ሳይሆን በንግግር ሊፈታ የሚችል ነው ስለዚህ ድርድሩ ላይ እንደዚህ አይነት የብሔር ጭቆና የሚገልጽ በኢኮኖሚ በማንነት ራስን በራስ ማስተዳደር የሚገለጽ ጥያቄ አላየንም ከዛ በመለስ የቀረቡ ጥያቄዎች የቋንቋ ጥያቄ ቀርቧል የቋንቋ ጥያቄ ይቅርና መንግስት ሁሉም የኢትዮጵያ ህዝብ የኢትዮጵያ ፓርቲዎች ኦሮሚኛ የሥራ ቋንቋ መሆን አለበት የሚል መግባባት አለ ይቅርና ለኦሮሞ ህዝብ መብት እንታገላለን የሚሉ ከኦሮሞ ህዝብ መብት ሳይሆን በሌላ መንገድ በሌላ አፕሮች የሚታገሉት ራሳቸው የሚቀበሉት ነው ቤዚክ መብት ስለሆነ የሚቀበሉት ነው ሌሎች ፓርቲዎችም ይቀበሉታል እና ይሄ በጣም የሚያጣላ ጠመንጃ የሚያስነሳ ወደ ጫካ የሚያስገባ ነገር አይደለም መንግስት ደግሞ ጀምሮታል ኦሮምኛ ብቻም ሳይሆን ሌሎችም ሰፋ ሰፋ ያለ ህዝብ ያላቸው ቋንቋዎች መነገር አለባቸው ተብሎ ግን በፓርቲ ደረጃ የተጀመረ መሰለኝ በመንግስት ደረጃ ደግሞ ህግ መንግስት መሻሻል ብቻ ነው ህግ መንግስት አሻሽለ ነው ህግ መንግስት ሳታሻሽል ህግ ጥሰህ ኦሮምኛ ቋንቋን አመጣለሁ ማለት ትክክል አይደለም ህጋዊም አይደለም ጉልበተኝነት ነው ይሄ ግን በሂደት በጋራ ትግል የሚመለስ ነው የነበረው በሰላማዊ መንገድ ቢታገሉ ሊያስመልሱት የሚችሉ ጥያቄ ነው እኔ እንዳው ትርጉም ያለው ጥያቄ ያቀረቡት ይሄ ነው ያየሁት እሱም ቢሆን በጣም ቀላል ጥያቄ
መሆኑን ነው ማቀው ነኝ ኢትዮጵያ ውስጥ ነው የሚኖረው የኢትዮጵያን ፖለቲካ ከተታተላለሁ ኢትዮጵያን ደህንነት ከተታተላለሁ ስለዚህ ይሄ ጥያቄ ትክክለኛ ጥያቄ ነው ተገቢ ጥያቄ ነው ግን ደግሞ በፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ውስጥ ሊመለስ የሚችል ጥያቄ ነው ሁሉም የኢትዮጵያ ብሔር ብሔረሰቦች ፓርቲዎች የተቀበሉት ነው ምንድነው የሚያጋጨው ያጋጨው ያለው ምንድነው ቋንቋ በግድ ማስመለስ ነው ያጋጨው ያለው የሚለው ነገር ሲነሳ ቋንቋ ወደ ትጥቅ ትግል የሚወስድ አይደለም ትጥቅ ትግል የምትገባው በጣም ወሳኝ የሆነ የኢኮኖሚ ጭቆና ሲኖር የማንነት ጭቆና ሲኖር እና ያንን በሰላም መንገድ ማሳካ ሳትችል ስትቀር ነው እኛ ምናቀው ድሮ ወደ ትጥቅ ትግል የገቡ ኃይሎች እንደዛ ነው የገቡት አሁን መነጋገር በሚቻልበት ዘመን የኢኮኖሚ ጥያቄም የማንነት ጥያቄም ተመልሶ ባለበት ሁኔታ ወደ ትጥቅ ትግል የሚወስድ ነገር አለ ብዬ አላምንም ጥያቄ ግን አይኖርም ማለት አይደለም ጥያቄ ካለ ደግሞ የመድበለ ፓርቲ ስርዓት አገር ነው በፓርቲ ተደራጅቶ ታግሎ ህዝቡን አሳምኖ ተመርጦ ስልጣን ይዞ የጎደለውን ጥያቄ ማሟላት ይችላል አንድ በዚህ በኩል ሁለተኛ ስልጣን ላይ ያለው ኃይል ጎደለ የሚሉትን ጥያቄዎች እንዲያሟላ መታገል ግፊት ማድረግ ህዝቡ በዛ ዙሪያ ከነሱ ጋር እንዲሰለፍ ማድረግ እና መንግስት ተገዶ እነዛን ጥያቄዎች እንዲመልስ ማድረግ ከዛ ውጪ በመለስተኛ ጥያቄዎች ጫካ ትገባ አሁን ብዙ ጊዜ የሚባል ነገር አለ ኦሮሚያ በሀብቷ መጠቀም አለባት የሚል ነገር አለ ታዳማ ነው እየተጠቀመ ያለው የተጠቀመ ያለው ኦሮሞ ህዝብ ነው እና እንደ ድሮ መሬቱ አልተነጠቀም ጭሰኛ አልተደረገም ራሱን በራሱ እድል መወሰን አለበት እድሩን ራሱ በራሱ እኮ የወሰነ ነው ራስን እድል በራስ መወሰን ማለት መገንጠል ማለት ነው ራስን እድል በራስ መወሰን ማለት እኮ ራስን ማስተዳደር ራስን መምራት የፈለከው ማቀድ ተግባራዊ ማድረግ ባህልን ቋንቋን ማሳደግ በማህበረሰቡን በትምህርት በኢኮኖሚ መገንባት ነው ይሄ ደግሞ የተደረገ ነው አሁን ምንድነው ወደ ጫካ ያስገባ ነገር ራሱ ጥያቄ አለው ጥያቄ እንዳለው ረጋጋጥ ነው አሁን በተደረገው በዚህ ደረጃ የቀረበ ነገር የለም የቀረበ ነገር ስልጣን አካፍሉኝ ነው ስልጣን እያንዳንዱ ጠመንጃ ያለው ጫካ ይገባ ስልጣን ለማግኘት ከሆነ የሚደራደረው ይሄ ለሀገሪቷ ሰላም አይሰጥም እንደዚህ ጫካ ይገባ ግጭት እየፈጠርክ ህዝቡን እያበሳበስክ ከዛ እንነጋገር ይያልክ እሺና እንነጋገር ሲባል ደግሞ ስልጣን አካፍለኝ ይያልክ ከሄድክ ይሄ ስርዓት አይደለም ስርዓት አይደለም አገር የተረጋጋ አረግም አገር አሳድግም አገር ይጎዳል የውስጥ የርስ በርስ መተማመን ያጠፋል ትክክል አይደለም ለምሳሌ አሁን በምሳሌ ለማስደገፍ አማራ ክልልም ታጥቆ ያለ ኃይል አለ እንደራደር ይላል እንደራደር እሺ ከተባለ ስልጣን አካፍለኝ ካለ በንሻንጉል ያለው የንሻንጉል ማን ነው የጉሙዝ ነጻ ውጪ ከመጣ እንደራደር ካለ ስልጣን አካፍለኝ ካለ ጋምቤላም ከመጣ እንዲህ ካለ ስንት የታጠቁ ኃይሎች ስልጣን በመከፋፈል ይኖራሉ ማለት ይሄ ኢትዮጵያን በጣም የሚጎዳ ወደ ኋላ የሚያስቀር ነገር ነውና እንደዛ አይነት ጥያቄ ነው የቀረበው
نغغرو بزو قنات فايتوال بزو قنات يفجوم አንዳንዱ ከፍተኛ የሆነ የሚስ አንደርስታንዲንግ ችግር አለ ለገ መንግስቱ መረዳት ላይ አሁን ያለውን ስርዓት አወቃቀር መረዳት ላይ ያገሩቱን ህጎች መረዳት ላይ ኢንተርናሽናል ህግ መረዳት ላይ የግጭት አፈታት መረዳት ላይ ችግር ነበር አብዛኛው ይሄንን በመማማር ላይ ነው ያለፈው ወደ ዋናው ፖይንቱ ሲመጣ ግን በህገ መንግስት ጥላ ስር ኢትዮጵያን ሉዓላዊነት አንድነት መቀበል ላይ የኢትዮጵያን አገረ መንግስት በመርጫ የመጣ ለጅትመሲ ያለው መንግስት መሆኑ ላይ እዚ ላይ መግባባት ተደረሰ ከዛ በዝርዝሩ እነዚህ መግባባቶች የሚሸረሽር ነገር ነው ይመጣው እነዚህ መግባባቶች ከመሸርሸር አንጻር አንዱ ስልጣን አካፍለኝ የሚል ነው መንግስት ስልጣን ሊያካፍል ቢልም ማካፈል አይችልም መብት የለው ስልጣን የማካፈል ማድረግ የሚችለው ማሳተፍ ነው ማሳተፍ ይችላል ማካፈል ግን አይችልም ለምን መጀመሪያውኑ ወደ ምርጫ ሄደ በጉልበት ራሱ ያዘው ስልጣን ቢሆን ኖሮ ብትጠይቅ ያስከዳል በምርጫ ወደ ስልጣን የመጣ መንግስት ስልጣን ማካፈል አይችልም ሌሎችን ግን ማሳተፍ ይችላል ኢቭን ሸነንም ማሳተፍ ይችላል አንዱ ይሄ ነው መሰረታዊ ልዩነት እና ስልጣን አካፍለኝ ስልጣን አካፍለኝ ሲባል ደግሞ ራስህ ፕሮፖዛል አስቀምጣህ ማለት ነው ፕሮፖዛል አቀምጣ እዚ ፕሮፖዛል ላይ ስልጣን ስጡኝ የሚል ነገር ትክክል አይደለም ህገ መንግስታዊ አይደለም የኢትዮጵያ መንግስትም አይችልም ይሄ ህገ መንግስት ማፍረስ ስለተባለ ይሄ ቆይቷል ይሄ በደንብ እነሱም እንዲረዳ እስኪረዳቸው ድረስ እንዲቆይ ተደርጓል ሁለተኛው ወደ ህገ መንግስታዊ ስርዓቱ ለመመለስ በሰላም ለመታገል ፓርቲ አቋቁሞ ለመታገል ወደ ህዝብ ምርጫ ለመቅረብ የገጠር ትጥቅ ትግል ትቶ በሰላም መንገድ ወደ ህዝብ መመለስ ነው ይሄ ለተደራደር ከሆነ ይሄ ተግባራዊ ማድረግ አለበት ይሄን ተቀብለህ ነው ከዛ በኋላ ጥያቄ የምታነሳው ይህን ካልተቀበልክ ሊሆን አይችልም በእንግሊዝኛ ዲዲአር ይባላል ዲስአርም ማድረግ አለብህ ዲሞቢላይዝድ መሆን አለብህ ኢንትግሬት መሆን አለብህ ይሄ ዓለም የሚሰራበት ነው የዓለም ኤክስፒሪየንስ ነው ማንኛውም ግጭት የተፈታው በዚህ መንገድ ነው እዚህ ይሄንን ለመቀበል የመቸገር ነገር ተከስቷል እና ትጥቅ ሳይፈታ እንዴት ተደረደራል ትጥቅ ሳትፈታ እንዴት ዲሞቢላይዝ ተሆናል ትጥቅ ሳትፈታ እንዴት ወደ ህብረተሰቡ ተቀላቀላል መንግስት እዚህ ላይ በግልጽ አስቀምጧል ዲዳር ፕሮግራም ውስጥ መግባት አለብን ከዛ ትጥቅ መውረድ አለበት ምክንያቱም በአንድ ሀገር ሁለት የታጠቀ ኃይል ስለሌለ ማለት ስለማይኖር በቃ ትጥቅ የማያዝ ስልጣን ያለው መንግስት ብቻ እና ሌላ ማያዝ መብት የለውም እንደ ግል ዜጋ ጠመንጃ ሊታጠቅ ይችላል ተደራጅቶ ግን ሰራዊት ፈጥሮ ከመንግስት ሰራዊት ጎን ለጎን ትከሻ እያሳየ የሚሄድ ኃይል መኖር የለበትም ይሄ መቀበል ነበረባቸው የለም በአለም የለም በቃ እንደዚህ አይነት ግጭት ይፈታ ሲባል ስምምነት ከተደረሰ ወደ ዲዲአር ነው የሚገባው ሌላው ዲሞቢላይዜሽን ነው ዲሞቢላይዜሽን ማለት ደግሞ ትጥቅ የፈታው ኃይል ዲሞቢላይዝ ወደ ህዝቡ መቀላቀል አለበት ወደ ህዝቡ ከተቀላቀለ በኋላ ደግሞ ከህዝቡ ጋር መዋሃድ አለበት
ከህዝቡ ጋር ሲዋሃድ ጫካ የቆየ ኃይል እንደመሆኑ መጠን ከፍተኛ መፈናቀል እና የከብረተሰቡ አስተሳሰብ የመነቀል እና ኢኮኖሚካሊ የመጎዳት ችግር ይኖራል። ይሄ መንግስት ይሸከመዋል። እንደ የሙያው እንደ ችሎታው መንግስት የኢንተግሬት የማድረግ ነገር ይሰራል ማለት ነው። ይሄን ካልተቀበልክ ድርድር ብሎ ነገር የለም። ይሄ ችግር አለ ማለት ነው። ይሄንን ያለመቀበል ችግር አለ። ስለዚህ በዚህ ምክንያት ጥሩ ሄዶ ፋይናል ፖይንቱ በዚህ ሁለት ምክንያት ነው የቆመው። ሶስተኛ እድል ይኖራል ወይ? ሚኖር ይመስለኛል። ትንሽ ማአት ትምርትም መማማርም ትግልም ስለተደረገ ሚኖር ይመስለኛል። እነዚህ ሁለቱ ፖይንቶች ደግሞ በተሳሳተ መንገድ እንዲወስዱ በማድረግ ሌሎች ኃይሎች እጃላቸው አሁን እነሱ በሚጠሩት ስማቸው ልጠራቸውና ኦላ ጋ ጫካ ላይ ተሰበሰበው ኃይል የሚቆስለው የሚሞተው ሌላውንም የሚገለው አከባቢውን ከልማት ውጪ የሚያደርገው ትምህርት እንዳይኖር የሚያደርገው መሰረተ ልማት እንዳይሰራ የሚያደርገው ይሄ ኃይል ነው። አገሩንም እየጎዳ ያለ ራሱም እየተጎዳ ያለ ይሄ ኃይል ነው። ይሄ ኃይል ነው ወሳኝ መሆን የነበረበት። ግን ይሄ ኃይል አይደለም እየወሰነ ያለው። እዚህ ኃይል ላይ ታዝሎ የሚሄዱ ኃይሎች አሉ። ይሄ በዚህ ኃይል ታዝለው በዚህ ኃይል ተሸካሚነት የሚሄዱ ኃይሎች አሉ። አገር ውስጥም ከአገር ውጭም ባዳንም ዜጎችም እነዚህ ኃይሎች ይሄ ኃይል ነገሮችን በሰከነ መንገድ አይቶ ይሄንን ስምምነት እንዳይቀበል አድርገውታል። ፍሪፋሪ ወረውሩለት ይሆናል። ግን እንደሱ ግን ሊሞቱለት አይችሉ። ሌላ መስማት አልነበረባቸው። በቃ ችግሩ ውስጥ ያሉ እነሱ ናቸው። ራሳቸው መወሰን ነበረባቸው። ሌላ ኃይል ጣልቃ ስለገባ በዓለም ኤክስፒሪየንስ ታይቶ የማይታወቅ ቅድመ ሁኔታ በማቅረብ መንግስትን አስቸግረዋል። ይሄ ነው ያለው። ሶስተኛ እድል ይኖራል ወይ የሚለው ሊኖር ይችላል። ምናልባት ሰከንድ ብሎ አስበው ፋይናል ፔፐር እኮ ተዘጋጅቷል። ኢቭን እነዚህ አደራዳሪዎችም የሚያምኑበት እና ወደዛ ደረጃ እሱን ወደ መቀበል ደረጃ ከተደረሰ ችግሩ ሶስተኛ ውይይትም ሊኖር ይችላል። ምናልባት ሶስተኛ ውይይት እንደ ሁለተኛ ውይይት ሰፊ ላይሆን ይችላል እና እስካሁን የተደከመበት ውይይት እና ሰነድ አለ። እሱም መቀበል ላይ ከተደረሰ ሶስተኛ ውይይት ሊኖር ይችላል። ሶስተኛ ውይይትም የመጨረሻ ይሆናል ብዬ ገምታለሁ። የመጨረሻ ይሆናል ወደ ሰላም ለመምጣት ወይም እስከ መጨረሻው ሁለተኛም ላለመነጋገር እንትን ሊሆን ይችላል፣ መጨረሻ ሊሆን ይችላል። እንደዛ ነው ማስቦ ነው። አማራ ክልል ያለው የጽንፈኛ ኃይል የአማራ ሕዝብን ጥያቄ በትጥቅ መልሳለሁ በማለት በተናጠል በነበሩ የመከላከያ ሰራዊት የሻለቃ ኃይሎች ላይም ጥቃት መፈጸሙ ይታወቃል። እንግዲህ በክልሉ ያለውን ሁኔታ ደግሞ ሰላም ለማስፈን ሲባል በመንግስት ደረጃ በህዝብ ተወካዮች በምክር ቤት የአስቸኳይ ጊዜ አዋጅ ታውጆ መዋቅሩን ወደ ቦታው የመመለስ ሰላሙን የማስፈን ስራ እየተሰራ ነው እና ከዚህ አንጻር ይህ በምን ደረጃ ላይ ይገኛል?
كتتك تقول أنصار إن يا أمارة كللم كأورميا كلل لا يعني أنا الصوتين عينين نقرن ما ناسو أمارة كلل يا أمارة كلل صوتين وده تتك تقول الناس جبا إياك إيه من دونهون أمارة راسون براسو أستدرم وينو راسون براسو أستدرا فدرال منجست ألك أي جبالو أي جبا يراسو ماريوتش ألوت كما براسو ك يتغنيو راسون براسو ميستدر كللنو ي بكلل لكلل بتستأو سلطان النا بكلل هج منجست مسرات راسوني مرا كلل سلازي يراسن إدل براس كموسان أنصار أمارة كللم من نسان نجر على بيا لمن ولا تنياو قدم من دالكوت مريت إياك إمل أمارة كلل يمرت إياك إلم يبهرشو قنا يلم النزينة شو وده تتك تقول لي أسقى بومي جابو لزوم النزينة مملس منجس كله لا مالس لكن قدم توشو منجستات عند نقصو زمن لو عند درج زمن نايا أمارا كبابي وده تتك تقول لي ماسقى با بيزيك هنا يما يتحرك بويت يما يفتح تيجي على بيا لهم. تلزي هبل اللبت وده تدق تقول يجيب باو هايل كفتنيا سست فصمان بيا أسباله. عندنا جزئين ده تيجي مي نسو نجروش دمو سماله. لمثالة الجمنجست الشاشال. يميل الجمن قصي شاشال يميل تياقه طرو تياقه الجمن قص لما شاشال بلاقين تمن جان سرج أكا جبته من قصات وجا الجمن قص دمو يا عند كلل الجمن قص على اللي توب يا بير بير سبوش بمولو تناقعراو تسمامتو الجمن قصو هي جودلات علىو ما شاشال اللبات بلاو ما شاشل يميتشلوتنا نا كللوش نا بهرزبوش ياكون أنستاو ما شاشل يشلال أهون بالله هنا هذا ما يتوب يا منجست جمنجست أي شاشلهم على لهم جمنجست ما شاشل اللبات بلوا منال جمنجست لما شاشل دمو ناشنال زالي ويتي درجنا زالي يالو يهزبو في اللاغوت يتاوك انا الجمنجس لما شاشال يمياس قدز نغر كالة الجمنجس ولما شاشال النقبال انبلو يسران عندنا الجمنجس يالو هون يالو الجمنجس اقراوينو نجي عند كل الادل عند كل البرق بلو الجمنجس اشاشلو بلو تمنجا مانسات هتشلم جمنجس مشاشال على بتيلال حسابي أقربال ليلو تشلم يكسر كسال يا سات فال أجرأي رجال جمنجس مشاشلا هي مهون نبربت نجي جمنجس قال مشاشلا بلا ولا جاكات قبل ممكن أتوم جمنجس مشا هي يلو تمنجس جمنجس على شاشالم يميل عينت ياك إسلامي كارب مالتنا عند كسر كسال نا propaganda مسار إسلامي كارب مالتهم. إجمعنس دم على مصر دب دب أي كير. وهم بعند رئيس بهير. وهم بهونة بودن. وهم بهونة بارتي أي كير. بس قلنا إجمعنس الكير أصلي. نا إياك إيه كله تقبله، ها؟ ليلوش بارتيوشيم ليلوش حزبوشيم يتسا
ሰፋ ያለ እንትን ፈጥሮ ነው እንጂ የሚቀየረው አንዳንድ ሙራንን ተብዬ ሰው በጠቅላይ ሚኒስትር ደብዳቤ ህገ መንግስት አይቀየር ህገ መንግስት የህጎች ሁሉ የበላይ ነው መከላከያ ሰራዊት ህገ መንግስት እንዲያስከብር ተልእኮ የተሰጠው በዚህ ህገ መንግስት ነው ይሄ ህገ መንግስት ችግርም ቢኖረው ሁላችንም አንድ ላይ ሆነን እንድንኖር ያግዛል ይመራል ህግ የሌለው አገር ይፈርሳል ህግ የሌለው አገር ማአት ህገ ወጥ የሆኑ ኃይሎች ይፈጥራል ስለዚህ ችግር ሊኖረው ይችላል ችግር ካለው ችግሩን ነቅሶ አውጥቶ መቀየር ይቻላል ለመቀየር ሁሉንም ማሳመን ማስተባበር ይቻላል መወያየት ይቻላል ዝግ የተደረገ ነገር የለም እኔ አንዱ ምሰማው ነው ህገ መንግስት ለመቀየር ተብሎ ወደ ጫካ ገብቶ ከሆነ በጣም ስህተት ነው የተሰራው አንዱ ይሄን ነው ምሰማው ሁለተኛ ምሰማው የወሰን ጥያቄ የወሰን ጥያቄ የአማራ ክልል ብቻ ጥያቄ አይደለም ትግራይ ክልል የወሰን ጥያቄ አለው ኦሮሚያም አለው አፋር አለው ሶማሌ አለው ስለዚህ የወሰን ጥያቄ ማለት የሆነ ባዕድ ከውጭ ሀገር መጥቶ መሬት የያዘበት ክልል የለም የውጭ ወራሪ መጥቶ መሬቱን ይዞብኛል የሚያሰኝ ነገር አይደለም የወሰን በአንድ ሀገር ውስጥ ያለ ለማስተዳደር እንዲመች የተካለለ ነገር ነው እና ይሄ በየትኛውም ዓለም በውይይት ነው የሚፈታው ምክንያቱም አንድ ሀገር ህዝቦች አብሮ የሚኖሩ ህዝቦች ቡታ ገጠም ህዝቦች ወሰን ያላቸው ህዝቦች ስለሆኑ ማለት ነው ስለዚህ ይሄም ለትጥቅ ትግል እንት ሊሆን አይችልም ምክንያት ሊሆን አይችልም የፖለቲካ ትግል ሰላማዊ ፖለቲካ ትግል ለማድረግ ምክንያት ሊሆን ይችላል ለትጥቅ ትግል ግን ምክንያት ሊሆን አይችልም በዚህ ከሆነ እየተገዳደልን ያለ ነው እኛ በከፍተኛ ደረጃ አገራችን እያፈረስን የሚል አመለካከት ነው ነው ያለኝ ወሰንም ደግሞ በሆነ ባለስልጣን ደብዳቤ አይካለልም ይሄ የእከሌ ነው አንተ ውሰድ ይሄ የእከሌ ነው አንተ ውሰድ ብሎ የኢትዮጵያ መንግስት ወይም ካቢኔ ሊወስነው አይችልም በፍጹም እንደዛ የሚወሰን አይደለም የሚወሰነው በህዝቦች ተሳትፎ እዛ ቦታ ላይ ባሉ ህዝብ ውሳኔ ነው የሚሆነው መንግስት ማድረግ ያለበት ምንድነው እዛ ያለው ህዝብ ምን ይፈልጋል ምን ይወስናል የሚለውን ስርዓት ማስተካከል ነው እንጂ በትጥቅ ትግል ወሰን ማስመለስ የሚባል ነገር ከሆነ መላው ኢትዮጵያ እሳት በእሳት ነው የሚሆነው ይቀጣጣል የተስተዋለ ነው እንጂ መነገር ያለበት እና አንዱ የሚሰማው እና እዛ አካባቢ ያለውን ትጥቅ ትግል የሚደግፉ ሰዎች የሚያነሱት ሁለተኛው ፖይንት የወሰን ጥያቄ ነው አንደኛው የህገ መንግስት መቀየር ጥያቄ ነው ሶስተኛው የምሰማው እየተገደልን ነው እየተፈናቀልን ነው የሚለው ላለመገደል መጀመሪያ አለመግደል ነው ገለህ መጮህ ትክክል አይደለም ማን ነው መጀመሪያ ግድያ የጀመረው በደም መታየት አለበት ግድያ የጀመረው መጀመሪያ ማን ነው ከገደልክ በኋላ ስትገደል መቀበል ነው ይሄ ነው ተፈናቃይ በተመለከተ ብዙ ቦታ ነው ያለው የአማራ ተፈናቃይ ብቻ አይደለም የኦሮሞ ተፈናቃይ አለ የጌዶ ተፈናቃይ አለ ብዙ ቦታ ተፈናቃይ አለ መፈናቀልን ያስከተሉ ምክንያቶች ብዙ ናቸው
ብዙ ናቸው ايه በንግግር ነው የሚፈታው የተፈናቀለው ወደ ተፈናቀለበት በመመለስ በመነጋገር ነው የሚፈታው ተፈናቀልኩ ብለ የትጥቅ ትግል ባይዘው የትጥቅ ትግል ማለት እኮ ወደ ጦር መሳሪያ ያደገ የፖለቲካ ትግል የመጨረሻ ጫፍ ማለት የመጨረሻ በቃ ምንም ተስፋ የለውም ፋይዳ የለውም በመነጋገር ሊፈታ አይችልም በሰላማዊ ሰልፍ ሊፈታ አይችልም የማይሰማ ዲክታተር መንግስት ነው ያለው የሚል ነገር ላይ ከተደረሰ በኋላ ነው የተፈናቀለ እንመለስ የሚሉ ክልሎች ባሉበት መንግስት ተፈናቃዮች ይመለሱ በሚልበት ሁኔታ እከሌ ተፈናቀለ ተብሎ የሚደረግ የትጥቅ ትግል ፖለቲካል አይደለም ኢቭን ጥሩ ወታደራዊ ጠበብቶችም ቢሆኑ የሚያዋጣ የትግል አካሄድ አይደለም የሚላለኝ ስለዚህ የአማራ ህዝብ ጥያቄ ከሌላው የኢትዮጵያ ህዝብ የተለየ አይደለም ህገ መንግስት ይሻሻል የሚለው አማራ ብቻ መሆን የለበትም ሌላውም እኮ እያለ ነው ምክንያቱም ሌላውም ከራሱ አንግል የሚፈልገው ነገር አለ አማራውም ከራሱ አንግል የሚፈልገው ነገር አለ ሰው በስምምነት ነው የሚሻሻለው በትጥቅ ደግሞ ልታሻሽሉ አትችልም በትጥቅ ትግል ልታሻሽሉ አትችልም አገርን ታበሳብሳት ይሆናል ህዝብህን ታዳክሞ ይሆናል ኢትዮጵያን ወደ ኋላ እንድትቀር ታረግ ይሆናል እንጂ በነፍጥ አንስታ የሚሻሻል ነገር አይደለም ማንም አያሻሽልማ የሚሻሻለው በኢትዮጵያ ህዝቦች መግባባት ነው የሚሻሻለው ወሰንም እዛ ወሰን ላይ በሚኖሩ ህዝቦች ፍላጎት እና ውሳኔ መሰረት ነው የሚፈታው እንጂ የተቋቋመ ውሳኔ የሰጠ ወሰን የሚያካልል ካቢኔ የለም አይችልም ቢያደርገውም እሳት ነው የሚለቁት ስለዚህ ይሄ መታየት አለበት እና የአማራ ህዝብ ጥያቄ ከሌላው የኢትዮጵያ ህዝብ ጥያቄ የተለየ አይደለም የኢትዮጵያ ህዝቦች ሁሉ ጥያቄ አላቸው ጥያቄውን አንድ ላይ ሰብስበው ተዋይተው መንግስት ደግሞ ምቹ ሁኔታ ፈጥሮ ነው መፈታት ያለበት እና ወደ ይሄ ወደ ጥያቄ የህልውና ጥያቄ እና የጦር መሳሪያ ፍትጊያ የሚያስገባ ነገር አይደለም ያለው የአማራ ክልልም እንደዛ ነው የማየው እና አሁን ወደ ግጭት የገቡ ሰዎች ወንጀል ነው የሰሩት ወንጀል ምንድነው ልክ እንደ ትግራይ ሰሜን እዝን እንደመጣው ብዙ ሰራዊት አልነበረም እንጂ የመከላከያ ሰራዊት ሬጅመንቶችን ከበው ነው የመቱት ከትግራይም ትምህርት አልወሰዱም እንዴት ሰው መጥፎ ተሞክሮ ይወስዳል የሰው ልጅ አእምሮ የተፈጠረለት ለማሰብ ነው ሲያስብ ደግሞ ልምድ ከሌሎች ይቀስማል ልምድ ሲቀስም ደግሞ ጥሩ ልምድ ነው እንጂ የሚቀስመው መጥፎ ልምድ እንዴት ይቀስማል ሰሜን እዝ ተመታ ተብሎ አገር ምድሩ ነቅሎ የወጣው መከላከያ ስለተመታ ነው መከላከያ ደግሞ የኢትዮጵያ ህዝቦች የመጨረሻ ምሽግ ስለሆነ ነው መከላከያ ኃይል የኢትዮጵያን ህዝብ ነው የናቀ ህግና ስርዓት የማያውቅ ሰራዊቱ ለምን እንደተደራጀ የማያውቅ ብቻ ነው ሰራዊት መከላከያ ሰራዊት በራሱ ዜጎች አይመታ ለመጀመሪያ ጊዜ ያየነው ሰሜን እዝ ላይ የተደረገው ነው በጣም ከባድ ስህተት ነው እዛ የተሰራው እሱ ዋጋ አስከፍሎናል መንግስት ከመከላከል ውጪ አማራጭ አልነበረው ተመሳሳይ ነገር አምጥታ እዚህ ተግባራዊ ታደርጋለ ሬጅመንቶች ነበሩ በጎጃም በጎንደር በወሎ
ተመሳሳይ ሰሜን እዝ ላይ የተደረገ ነገር ለማድረግ ነው የተሞከረው በጣም አሳዛኝ ስራ ነው ተሰራው ደግነቱ አነስ ሬጂመንቶቹ ጥቂ ስለሆኑ እዝ ስላልሆነ እንደ ሰሜን እዝ እዝ ስላልሆነ ጉዳት አለው ጉዳቱ ይሄን ያህል መከላከያን የሚጎዳል ነበር እንጂ ተመሳሳይ ስራ ነው ተሰራው በጣም ወንጀል ነው ተሰራው ትክክል አይደለም እንደገና ደግሞ ልምድ አለ የትግራይ ልምድ አለ የትግራይ ልምድ ለውርቀት ነው አለ ያደረገን ኢትዮጵያም ተጎርታለች መንግስትም ተጎርቷል ይበልጥ ደግሞ ትግራይ ተጎርቷል የትግራይ ውርቀትም የኛ ውርቀት ነው ቶታሊ እንደ ሀገር ነው ተጎዳን ይሄን ያወቅ እሱኑ ኤክስፒሪየንስ አምጥተ እዚህ ተግባራዊ ማድረግ አልነበረባቸው ፋኖ የሚባል ነገር ተነስተዋል ፋኖ ጋር እኛ ጸብ የለንም ብያለሁ ነው ከዚህ በፊት በሰጠው መግለጫ ምንድን ነው ከፋኖ ጋር ፋኖ ማለት እኮ አገሩን የሚከላከል አርበኛ ማለት ነው አርበኛ ማለት ነው ፋኖ በተፈጥሮ በተለምዶ እሱ ነው መከላከያ ሰራዊት የሚመታ ፋኖ ነው አይቻላቅም ሰምቼም አላቅም በታሪክም አልተጻፈም ምን ማለት ነው ለአድዋ ጦርነት የተመመ ሰራዊት የሚመታ ኃይል ማለት ነው አሁን የተፈጠረው አማራ ክልል ይሄ ፋኖ አይደለም የሆነ ፎርስ ነው እዛ የተፈጠረው እና መከላከያ ቅድም ብያለሁ ገለህ ተገደልኩ አትበል ያልኩት ለዚህ ነው ከዛ በፊት በነበሩ ግጭቶችም እየገደልክ ነው ተገደልኩ አማራ ተገደለ የሚል የመጣው ራሱ እየገደለ አማራን ለማነሳሳት ተገደልኩ ነው ሲል ነው የነበረው መጀመሪያም እንደዛ ነበር ይባስ ብሎ ወደ መከላከያ ሰራዊት መጣ ስለዚህ አሁን ከተገደልክ መቀበል ነው እንጂ ተገደልኩ ብለህ መንጫጫት የለብህም ወደ ገባህበት ነው ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው ቻለው አሁን መባል አለበት እንጂ ምንም ይሄ የአማራ ጥያቄ የሚመልስ ፎርስ አይደለም ይሄ ቅጥረኛ ፎርስ ነው ቅጥረኛ ፎርስ ነው ዞ የአማራ ክልል አሁን በፈጠሩት እንትን በፈጠሩት ቀውስ የአማራ ህዝብ አሁን ጉዳት ላይ ነው በጣም ተጎድቷል የአማራ ህዝብ ወደ ጉዳት ነው የጨመረው ለአማራ ጥቅም ያመጣው ነገር የለም ወደፊትም አያመጣም ሸኔ የወለጋን ህዝብ ከትምህርት ውጪ ያደረገው እንጂ ለወለጋ ህዝብ ያመጣው ነገር የለም ወለጋና ማን ነው ስሙ ጉጂ ወለጋ ከለውጥ በፊት ኢብን በደርግ ጊዜም በንጉሱ ጊዜም በኢህአደግ ጊዜም ከኢትዮጵያ ቀጠናዎች ለምሳሌ ያኔ ክፍለ ሀገር ይባል ነበር ክፍለ ሀገሮች በትምህርት ሽፋን በምሁራን ብዛት አንደኛ ነው የነበረው አንደኛ ነው በርካታ የኢትዮጵያ ቢሮክራሲ ከዛ ነው የሚመጣው ያኔ መጨረሻ የነበረው ቦረና ነው ከሁሉም ጠቅላይ ግዛቶች መጨረሻ የትምህርት ሽፋን የነበረው ቦረና ነው አሁን መጨረሻ ያለው ወለጋ ነው ማን ያደረገው ሸኔ ነው አሁን አማራ ክልል ጽንፈኛው የጀመረው ነገር አማራ ላይ ይሄ ነው የሚያመጣው ይሄ ነው ተጀምሯል ትምህርት ቤት መዘጋት ተጀምሯል ተማሪዎች እየሄዱ አይደለም የአማራን ህዝብ በብዙ አመታት ወደ ኋላ የሚያስቀር ነው የሚሆነው የአማራ ህዝብ መንገድ ዘግተህበት እርስ በራሱ እንዳይገናኝ አድርገህ ወላድ ወደ ሆስፒታል እንዳይሄድ አድርገህ
بشكت شت أمي نور سو ندا شكت ندا ملالس أرجع بس أنت مكرا رو جرو يا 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 فرعون مسألة اللي مات أودمة فابريكا لا تقاس أدرسة لا لا ما راس بتاعك كتلال كبار وانجل كبار إيهان إمي أدفع في إليت دمو ونس لما ناقر يتوب يات ألاتم يتوب يات ألاتم يتوب يانا يوجاتم يا مارا هزبنم أيودم يا مارا هزبنم أيودم سو إيهانو يهونو أمارا كلل أهون من درجة لا يقاني على ميلو يا يا قيت إني عندي فكر الفلقني بتأمنوا يا باب بلنو بتأمنوا يا باب بلنو مكناتهم يا باب بلنو من دونه فانو يمل شفان سلالو فانو يمل شفان سلالو مكلاكا سرايت ممتع سجمر فانو يملو شفانو تقفف فانو يميل شفان تشمبلو ولقى مكلاكا سراويت يميماتا صرا سلام هايل نو صنفنيا نو كفانو غا يميغناي ايدلم يميل نغر ترغاغتا كذا سوكوا غزي اواج بهغاي من غغن بتكتل من غير تاوجو ارمجا توزدوال أهون كباد كسارة درسوا باتشوال كباد عند زيغا لدرسي ما يقبا ينبرا جن تقدان يقبا نبت كسارة درسوا باتشوال أهون وانا هيلو تراقفوال أهون إهن ياك أنا بابرو قل انتنو تشالو كأسر بيت عملت وانجلنيوج شفت عينه برو نا يفانو يكلي كبابي فانو مارينين منامين يميلو شفت عينه بروكو لينو تشم يمي تاوكو شفتو عينه برو ناتشو لبزو جزي الناس ناتشو عون يبودن ماري فانو ماري يقوجام يمراب قوجام منامين يالو ميوتو يالو عندنا نوتشو دمو سو قالوا يتأثروا بوا ليلا وانجل يتأثروا زرفوا يتأثروا كأسر بيت يوتو يا ملت وناتشو عندنا نوتشوم كذا تهيل تونا بدو زي جبوناتشو سو أون سرايتاچን በጣም ጥሩ ስራ ሰርቷል በፊት ዞኖች ተላልክ ከተሞች ስጋስ ላይ ወድቆ ነበር መዋቅሩ ፓራላይዝ ዞኖ ነበር አሁን መዋቅሩ በሚገባ ተደራይቷል ተዋቅሯል የሚታገል መዋቅር መጥቷል እንደ መዋቅር ማለት እንደ ግለሰብ እዛም እዚህም ياس مسألة منور إلا ما لا تدل. قلنا إن المواقر ملو مواقره تستكاك الوال. كتموش سلام ناتشو. قات أروش بابزانيا وسلام ناتشو. أهون انتنو ودا انتنو وردوال ودا شلقو ودا مدنو. قولا وردوال. يوردو لما مدنو. عندنا يا لك منو يقتمو. ولا تانيا يجت أما بس مكناس يتساساتنو سوستانيا يراسون أجر سرائس نو يجت أمو إيه بمهونو مكنات هزبو ماية هزبو إيه هايل ودا أدقا يوصدنو على ينبرو لفسفس لفسفس مواكر تكأيرة عندندو بشتا نبرو مواقع روست انبرانو لذي يابك عن
كباد مدفوع سرا يسرو إن ده جاب سنو عرفانو سلو ينبرو سوي شيء سرو سرا علبة مواكروجين أهون هي أكاهد يا مران هز إندمي غودا بعد تكالا إثيوبيانم إندمي غودا يامنو يتقبلو سويت وده على فينة متو ما أقدر أدريتو جمجمو أترتو مدبو يسرونه لما كلا كسر يدمو لنسو ميتونيتا بمفتر بتأم تلك سفي يمين مسجان سرا سرتو على تدمو بجيجو تداكمال بجيجو تداكمال مراتي اللي ساتوني أيشلو مكناتهم يهلا تاريخاتشو كبار ونجلالو تجمعري عن ونجل فسهم مرات لاجين هنا مرات لسات لسات أن يمي جباين سواء عدل لهم بلو أما نسويش ناتشو يكروت جن يا أمارة نسب ندزي أرجع كم أبص أبص النسوم بيهونو ونجلو تلك هون تنش مرات منجز كذا رجع مرتنو مرت مرتنو للنسوم مرت عيد الرجيم يميل نجاري اللي يهربة منجرجن منهم لأمارة حزب تعبتها مش أمر اللت يلوم يا كسروال إسكاهم باللوم أكسروتال بزوسه ونبرت أطول يزبو مكينك وق أم توتال يزبو مكينك أم توتال برام تقبلوك أم توتال من جزك توبتال إن داي نقدر أرجوتال إن داي جناني أرجوتال تورست إن داي جبار أرجوتال إن أمارة يزبو هون تتكلم تككل أيدل هينو دمو بتأم مسافروا نجر ما كلا كاس رايتون من دونه يالوت إسلام متى إسلام متى به هاي ما نوتين أنت اللي أدرجناه نا مدابرة وسج ما أنجستي كلا كلام مدابرة وسج من جزجا كنيا جاهون سيثوتش يدفرو بحال يدفرو بحال شانينو يالونو يمكلاكا سراويتن سم سياتلالونا سيبكلو ينبروت مكلاكا سراويت جن بديسيبلين اتانصا حزباي وغنتينت يالو اسيت يالو سلوهنا ودا امارا كلل جبتو يا امارا كلل مان حزب ماننتون اسايتو حزبو اندي اندزي علالاچوم اندي واشتاچونال اتالاچونال اتالاچو ودالونا ازقت وست اسغبتاچونال بلو اهون افاطو يزواچو እና ነፃ ውጪ ማለት ይሄ ነው ነፃ ውጪ እኮ ማን ከማን ነፃ እንደሚወጣ አስቀምጦ በትጥቅ ትግል የሚፈታ የፖለቲካ ዓላማ አስቀምጦ ስትራቴጂ ነድፎ ጥበብ ነድፎ ማንን እንደሚያቅፍ አስቀምጦ ማንን በጠላትነት ፈርጆ እንደሚዋጋው አስቀምጦ ነው እንጂ ዝብላ አደበላልቀ أدبالك حزبوشين سربة ليلاون أوارده ليلاون كفارقه اندازي عينة تقلي اللهم ألم لاي سلازي أمرك اللي تدرقو نوت بتقام أدقينيا لأمرك اللي أدقينيا لأمرا ما برساب أدقينيا لا إتوبيا ممي قودا تايتو يهم ما يتاوك نقرنو نا هي يجد ما استكاكل سلال لبن إني استكاكلنو بكفتي درجة استكاكلنا كفتي يا هنا سلامة هنا تا يترقعت أي جنال يكرر له يسرر إسكاونن يقوي يبث مكنات
متاوق አለበት እስካሁን የቆየበት ምክንያት እነዚህ ሰዎች እንደዚህ አይነት ጽንፈኞች ግንባር ይዘው አይዋጉ ግንባር ይዘው አይገጥሙ ህዝብ ውስጥ ነው የሚደበቁት እና ከህዝብ ጋር አትመታቸው ከህዝብ ነው ነጥለ የምትመታቸው ከህዝብ ጋር ነጥለ ለመምታት ይጠይቃል ልፋት ይጠይቃል ይሄ ስለሆነ ነው የቆየው ምንም ራሱ ግንባር ፈጥሮ ምሽግ ይዞ መከላከያ ጋር ለመቅጠም የሚያስችል እንትን የለው አቅም የለው ለአቅም አዳም አልደረሰ ስለዚህ ህዝብ ውስጥ ነው የሚደበቀው ቤተክርስቲያን ነው የሚገባው ቤተክርስቲያን አትመታም ቢገባም እንደዛ ቢሆን ኖሮ የአማራ ክልል ቤተክርስቲያኖች አልቀው ነበር ቤተክርስቲያን ይገባል ቄስር ይገባል ከባድ ነው ይሄን ለይተ ምን አድርገ እሱ ላይ እርምጃ ለመውሰድ ገበሬ ጋር ይገባል ገበሬውና እሱን ለመለየት አስቸጋሪ ነው ጊዜ ይጠይቃል ህዝብን እንደ ከለላና ምሽግ ተጠቅመህ እየተዋጋው ነው ብለህ መፎከር አግባብ አይደለም አግባብ አይደለም አሁንም ጊዜ ይጠይቃል ምክንያቱም ህዝብና ጽንፈኛው ተለይቶ ነው እርምጃ መወሰድ አለበት ህዝባችን በእነሱ ምክንያት እንት መሆን የለበት መጠቃት የለበት ከባድ ነው ከህዝብ ውስጥ እንደዚህ አይነት ሰርጎ ገብ ጽንፈኛ ነጥለህ መደምሰስ ከባድ ነው መደበኛ ጦርነት አይደለም ጊዜ ይወስዳል አሁን ግን ህዝቡም እያወቀ ነው ህዝቡም እየተነጠሉ ነው ህዝቡም አላስጠጋም እያለ ነው መዋቅሩ እየተጠናከረ ነው ከባድ ኪሳራ ደርሶበታል አቅሙ ተዳክሟል የሚቀር ስራ ግን አለ እሱ ላይ ነው ከዚህ ከድሮን ጥቃት ጋር በተያያዘ ሰራዊቱ ህዝብ መሃል የድሮን ጥቃት ፈጽሟል የሚሉ የተለያዩ ውዥንብሮች እየወጡ ነው ያሉትና ይሄንን በተመለከተስ የሚሉት አለ ድሮን እኮ የተሰራው ለጦርነት ነው ለውጊያ ነው ድሮን የተሰራው ልንዋጋበት ነው እንጂ ድሮን አለን እያልን በሚዲያ ልንገልጸው አይደለም የጦር መሳሪያ ነው ልክ እንደ ክላሽ ያቅሙን ይሰራል ሌላውም ያቅሙን ይሰራል ድሮንም የራሱን ስራ ይሰራል ድሮን ተጠቀመው ለስብስብ ነው ወታደራዊ አባባል ስብስብ ዕላማ የሚባል ነገር አለ ስብስብ ዕላማ ማለት የጠላት ጠንካራ ቋጠሮ ማለት ነው የኛው ስብስብ ስናገኝ እንመታለን በድሮን ገጥመዋል እኮ እኔ መሳሪያ ልመርጥለት ነው አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው ይሄ በመሆኑ ምክንያት ህዝብ ላይ ድሮን አይጣልም አይተኮስም ኢቭን መንደር ላይ አይተኮስም የጠላት ስብስብ ሲገኝ ግን ይተኮሳል ደግሞ ድሮንም ይሄን ያህል ተጠቅመናል ብዬ ሊወስድ አልችልም ባለን አቅም ልክ አልተጠቀምም ኤክሰፕሽናል ምርጥ ላማ ሲገኝ ግን እንተኩሳለን እሱ ደግሞ ለህዝቡ ጥንቃቄ ያርገን ማለት ነው አንዳንድ ጊዜ ህዝቡ ግን ለህዝቡ ማሳስበው ነገር አለ ከጽንፈኛ ጋር አትደባለቁ ልጆቻችሁ ይሄ ምንድነው የሚፎክር የሚሸልል ጽንፈኛ አይተው እሱ ጋር እንዳይሄዱ ልጆቻችሁን ያዙ 78 አንተም ከተገኘ 78 ምንድነው ጽንፈኛ ከተገኘ ተሰብስቦ ወይ ሊያጠቃ ወይ ሊማከር ወር ሲመገብ ካገኘ ነው እንመታለን ይቀጥላል ይሄ እና ድሮን የጦር መሳሪያ ነው እንጂ የተለየ ነገር አይደለም
የሚተኮሰው ደግሞ ባለቤት አለው የሚተኮስበት ባለቤት አለው ከህዝብ ጋር የሚያገናኘው ነገር የለው እንደውም አንዳንዱ ኢላማ ህዝብ ውስጥ በመሆኑ በተስካን በመሆኑ የተውነው አለ ያወቅን ያያየን የተውነው አለ ايه كهزباويነት ባህሪ የሚመነጭ ነው እንደገና ደግሞ ሩል ኦፍ ሎው አለንኛ አለን ሩል ኦፍ ኢንጌጅመንት አለን ዝም ብለን በዘፈቀደ ምንሰራ ሽፍት አይደለንም እነሱ ናቸው በዘፈቀደ የሚሰሩ ሽፍቶች አሮጊት የሚገሉ ሽማግሌ የሚገሉ ለምን እኔን አልደገፍከኝም ለምን እከሌ አባበለው የሚባል ፓርቲ ደግፋለ ብሎ ሰው የሚገሉ እነሱ ናቸው እኛ እከሌን ፓርቲ ለማትደግፍም እከሌን ለምን ደገፍክ ብለን ሰው አንገልም እኛ የገጠመን ነው የምንገጥመው ከገጠምክ ደግሞ ቻለው ቻለው ስለዚህ ይሄ ነው ይሄ የትኛውም ጸረ ሰላም ኃይል ላይ እንጠቀማለን ኢላማው ከተገኘ ህዝቡ ግን እንዳይጎዳ እንጠነቀቃለን